መዝሙር 85 አቤቱ ለምድርህ ሞገስን አደረግህ ያዕቆብን ምርኮ መለስህ የሕዝብህን ኃጢአት አስቀረህ አበሳቸውንም ሁሉ ከደንህ ማዕትህንም ሁሉ አስወገድህ ከቁጣህ መቅሰፍት ተመለስህ የመድኃኒታችን አምላክ ሆይ መልሰን ቁጣህንም ከእኛ መልስ በውኑ ለዘላለም ትቈጣናለህን ቁጣህንስ ለልጅ ልጅ ታስረዝማለህን አቤቱ ትመለሳለህ ታድነንማለህ ሕዝብም በአንተ ደስ ይላቸዋል አቤቱ ምሕረትህን አሳየን አቤቱ መድኃኒትህን ስጠን እግዚአብሔር አምላክ የሚናገረውን እሰማለሁ ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው ምሕረትና እውነት ተገናኙ ጽድቅና ሰላም ተስማሙ እውነት ከምድር በቀለች ጽድቅም ከሰማይ ተመለከተች እግዚአብሔርም በጎ ነገርን ይሰጣል ምድራችን ፍሬዋን ትሰጣለች ጽድቅ በፊቱ ይሄዳል ፍለጋውንም በመንገድ ውስጥ ያኖራል መዝሙር 86 አቤቱ ጆሮህን ወደ እኔ አዘንብል አድምጠኝ ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴን ጠብቅ አምላኬ ሆይ አንተን የታመንሁ ባሪያህን አድነው አቤቱ ቀኑ ሁሉ ወደ አንተ ጮኻለሁና ማረኝ የባሪያህን ነፍስ ደስ አሰኛት አቤቱ ነፍሴን ወደ አንተ አነሳለሁና አቤቱ አንተ መሓሪና ይቅር ባይ ምሕረትህም ለሚጠሩ ሁሉ ብዙ ነውና አቤቱ ጸሎቴን አድምጥ የልመናዬንም ድምፅ ስማ መልስልኝ በመከራዬ ቀን ወደ አንተ እጠራለሁ አቤቱ ከአማልክት የሚመስልህ የለም እንደ ሥራህ ያለ የለም ያደረግሃቸው አሕዛብ ሁሉ ይመጣል አቤቱ በፊት የሚሰግዳን ስምህን ያከብራል አቤቱ ድንቅ የምታደርግ አንተ ታላቅ ነህ አንተም ብቻህን ታላቅ አምላክ ነህና አቤቱ መንገድህን ምራኝ በእውነትህም እሄዳለሁ ስምህን ለመፍራት ልቤ ደስ ይለዋል አቤቱ አምላኬ ሆይ በልቤ ሁሉ አመሰግናለሁ ለዘላለም ስምህን አከብራለሁ ምሕረትህ በእኔ ላይ ታላቅ ናትና ነፍሴንም ከታችኛይቱ ሲኦል አድነሃታል አቤቱ አመስግኖች በእኔ ላይ ተነስተዋል የክፉዎችም ማኅበር ነፍሴን ፈለጓል በፊታቸውም አላደረጉ አቤቱ አንተ ግን መሓሪና ርኅሩኅ አምላክ አንተ ረድተኝ